እንደምን ከረማችሁ? እግዚአብሔር አምላካችን የተመሰገነ ይሁን። እንደገና ይሄን እድል ስለሰጣችሁኝ ከእናንተ ጋር የእግዚአብሔርን ቃል አብረን እንድንመገብ እድል ስለሰጣችሁኝ እግዚአብሔርን ስለእናንተ አመሰግናለሁ። እንግዲህ እንደባለፈው ያው ባለፈው ምን ነበር የተባባል ነው ብዬ መጠየቅ አስፈልገኝ። ግን የዛሬው መልእክትም ወይም ትምህርትም ወይም የምንነጋገረው ቃልም ከባለፉት ሐሳቦች ጋር የተያያዘ ነው። ስለዚህ ቀጥታ ወደ ሐሳቡ እንሄድና መጀመሪያ የእግዚአብሔርን ቃል እናነባለን። ምናነሳው የእግዚአብሔር ቃል እንግዲህ የኤፌሶን ሰዎች ወደ ኤፌሶን ሰዎች ምዕራፍ 5 ምዕራፍ 5 ከ8 እስከ 20 ያለውን አነባለሁ። ያው ትምህርት ስለሆነ ረጋ ብለን ኖትም ያዝን። እንግዲህ ለማሰላሰል እንሞክራለን። እግዚአብሔርን ቃል አነባለሁ። ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬም ከሌለው ከጨለማ ሥራ ጋር አትተባበሩ፣ ይልቁንም ግለጡት እንጂ። ነርሱ በስውር ስለሚያደርጉት መናገር እንኳን ነውር ነውና ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና። ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ይላል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሆኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ። እንጸልይ አብረን። ጌታ ሆይ ስለዚህ ጊዜ እናመሰግንሃለን። ስለዚህ ስለተወደደ ጊዜ ለሁላችን ስለተሰጠን ልዩ ዕድል በፊትህ ስለመሆን በጣም ውድ የሆነውን ደግሞ ሐሳብህን ቃልህን ለማሰላሰል እድል ስላገኘን በጣም አርገን ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም አንተን እናመሰግንሃለን። አሜን። ደግሞ ለሁላችን የምንካፈለውን ቃል እንድታበራልን እንድትገልጥልን እንጸልያለን። አሜን። መገለጥህ ሲመጣ ጌታ እግዚአብሔር ሆይ ደግሞ መቀበል እንድንችል ከዚያም ደግሞ እግዚአብሔር አምላክ ሆይ ያንን የተቀበልነውን መገለጥ በዚያ መኖር እንድንችል ጥበብ እንዲበዛልን በኢየሱስ ስም ጸልያለሁ። አሜን። አቤቱ እግዚአብሔር አምላክ ሆይ ስለሁሉ አንተን እናከብርሃለን። አሜን። በኢየሱስ ስም አሜን። ከዚህ በፊት እንግዲህ መጀመሪያ ላይ በደንብ አጥርተን ለማየት የሞከርነው በክርስቶስ ኢየሱስ እግዚአብሔር ማንና ምን እንዳደረገን ነበረ። ታስታውሱ እንደሆነ እሱን በማስተዋል ካሰመርንበት እግዚአብሔር እንዴት እንደሚያይን እዛም ደግሞ ቻሌንጁ እኛ ራሳችን እንዴት እንደምናይ ነበረ የተሞጋገት ነው በእግዚአብሔር ቃል በኩል። ከዛ ግን የመጨረሻው ትምህርታችን የነበረው ቅድም ወንድሜ ሲያነሳው ነበረ ስለ መንፈሳዊ ልምምድ ነበር ያነሳ ነው። እግዚአብሔርን መምሰል ራስን አስለምድ ብሎ ጳውሎስ ጢሞቴዎስን እንደሰበከው ወይም እንደመከረው እሱን አንስተን ምን እንደሆነ ለማየት ሞክረናል። እንግዲህ ቅድም ባነበብነው የእግዚአብሔር ቃል ደግሞ ዛሬ ራሳችንን ፈትሻለን። እግዚአብሔር ይረዳናል። እንግዲህ ረጋ ብለን እንደ ትእዛዝ የሚመስል የጳውሎስን መልእክት ስናነብ ወይም ደግሞ ስንቀበል አንዳንድ የሚሞግቱንን ነገሮች እናያለን። እግዚአብሔር ቢረዳን ዛሬ
كتلمدو كباهل ديو كلمدنا تشو اساسابوچ سلاندان نغروچ يالنن املكاهتنا امنت ليتن نوطالن بي تسفا درغال انغدي فيسون لا يانببنو بتام بزو تزازي بزابت قال አይደለም መጀመሪያ ከላይ ያው ልክ በዚህ ትምርት ሲሪየስ ላይ ለነለ እንደነበር ነው ማንነታችንን ይነግረናል ትዛዙን ከመናገሩ በፊት አይደለም ይሆን ነውን ካላወቅን ትዛዙ ምንድነው ሸክም ነው የሚሆንብን አይደል አቀደም 8 ላይ ያነበብኩት እንደሚለው ቀድሞ አሁን ይሄ በጣም ዲፊኒሽን ነው አይደል? ቀድሞ ጨለማ ነበራችሁ። በጣም ዲፊኒሽን ነው። ዲፊን ያለ የማንነት መግለጫ ነው። የማንም ልጅ ሆን የማንም ዘር ሆን የማንም ሀገር ዜጋ ሆን doesn't matter። ቀድሞ ጨለማ ነበራችሁ። በጨለማ ነበራችሁ ነው የሚለው? ያስደነግጣል አይደል? ቀድሞ ጨለማ ነበራችሁ you were darkness ጨለማ ነበራችሁ ይላል ከዚያስ አሁን ግን በጌታ ብርሃን ናችሁ ሃሌሉያ ይወረኛል እንሳ ሳነበው እኔ እንደው ሌላ ሰው ቢለኝ ኖሮ እብድለው ነበር እኔን እንደዚህ ሰው ቢለኝ ባለፈውም ብለናል የሚለን ማን ነው እግዚአብሔር ቃል እንደዚህ ብሎ ያውጅብናል ያውጅልኛል አሜን የሚቀረኝ አንድ ምርጫ አሜን ማለት ብቻ አሁን ግን በጌታ ብርሃን ናችሁ አሜን እግዚአብሔር ይመስገን እግዚአብሔር እንደዚህ ነው የሚያየው አሁን ግን በጌታ ብርሃን ናችሁ አሁን እንግዲህ ይሄንን የተቀበለ ሰው ከዚህ በኋላ ያለውን ለማንበብ ብዙ አይከብደው ይሄንን የተቀበለ ሰው ይሄንን ሳይቀበል ዝም ብሎ ቁጥር 11 ላይ ከጀመረ ሰው ችግር ውስጥ ይወድቃል አሜን እንበል እንደገና እኔ ልበላችሁና እንደ እግዚአብሔር አፍ ቁጥሩኝ አዘ ኦራክል ኦፍ ጋድ እግዚአብሔር አፍ ቃሉን ስለማነብ ነው ሌላ አይደለም ቃሉን ስለማነብ እንደ እግዚአብሔር አፍ ቁጥሩኝ ከቃሉ ከዛ እናንተ አሜን በሉ አሁን ግን በጌታ ብርሃን ናችሁ አሜን የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ሃሌሉያ ማነው ብርሃን እናንተ የብርሃኑ ፍሬ በጌታ ነው ብርሃን ይሆናችሁ እንጂ በራሳችሁ ጨለማ ናችሁ በጌታ ብርሃን ስለሆናችሁ የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነው አሜን ለጌታ ደስ የሚያሰኘውን እየመረመራችሁ አሁን እንግዲህ ብርሃን ስለሆናችሁ ማለት እየመረመራችሁ እንደ ብርሃን ልጆች ተመላለሱ ብርሃን የብርሃን ልጅ ነው አይደለም ብርሃን የተባላችሁት የብርሃን ልጆች ስለሆናችሁ ነው የዘር ጉዳይ ነው ነገር ባለፈውም ብለናል የመምሰል ጉዳይ አይደለም የመሆን ጉዳይ ነው እግዚአብሔር ማንነቱን ስላወረሰን እንዲህ አይነት ድፍረት የሞላበት ንግግር እንድንናገርን ሆነን በዚህ ዘመን ላይ ቆመን የብርሃን ልጆች አሜን ምን ማለት ነው እግዚአብሔር ይግለጥልን ግን እግዚአብሔር እንዲህ ነው የሚያየን ስለዚህ ነው እንግዲህ ስለዚህ የብርሃን ልጆች ስለሆናችሁ ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ ፍሬም ከሌለው ከጨለማ ስራ ጋር አትተባበሩ ትዛዙ ይገባናል ያልሆናችሁትን ሆኖ አልተባላችሁ አሜን የሆናችሁትን ግለጡ ተባላችሁ እንጂ ስለዚህም ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ በብሉይ ኪዳን ቢሆን ይሄ ይጨንቃል አትስረቅ የሚለው ቃል ይጨንቃል ቅድ ባለፈው እንዳልነው ነው ባዮሎጂካሊ በተፈጥሮ ላለመሞት የሚፈልግ ሰው ሰርቆ መብላት ወይ ገድሎ መውረስ ናቹራል ቴንደንሲ ነው ተፈጥሯዊ ፍላጎት ነው
አሁን ግን እዚህ ጋር የሚባለው ለየት ላሉ ፍጥረታት ነው አሜን አሜን ለተፈጥሯዊ ሰዎች አይደለም ይሄ የተባለው የተፈጥሯዊ ሰው ጨለማ ነው I'm sorry to say this የተፈጥሯዊ ሰው ጨለማ ነው ስለዚህ በብርሃን ተመላለስ ሊባል አይችልም ማይሆን ህግ ነው የሚሆነው ብርሃን ለሆኑ ግን በክርስቶስ በጌታ ብርሃን ለሆኑ ግን ይሄ ይባልላቸዋል ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ ዘራችሁ አይደለም ነው አንበሳ ሆይ ሰራት ጋጥ makes sense አይደል ምክንያቱም የተሰራው ስጋ ለመብላት ነው ነገር አይደል ሃሌሉያ ከዛ ይሄድና ከስር አንተ የምትተኛ ንቃ ከሙታንም ተነሳ ክርስቶስም ያበራልሃል ይላል ሰዓት እንዳላረፍት ስድስት ተኩል አሁን አምስት ጉዳይ ነው ለስድስት አንተ የምትተኛ ንቃ አሁን ደግሞ ከዛ ወደ ትእዛዙ ይገባል እንደገና ንቃ ኮት አድርጎ ነው የሚናገረው ንቃ ከሙታንም ተነሳ ክርስቶስም ያበራልሃል ይልና የዛሬው ትንሽ ገባ ብለን የምናየውን ሐሳብ ያነሳል እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንትመላለሱ በጥንቃቄ ትዛዝ ነው አሁንም ለብርሃን ልጆች የብርሃን ልጆች ስሙ እንዴት እንደምትመላለሱ እንዴት እንደምትመላለሱ በጥንቃቄ ተጠበቁ እኔ ምንድነው ስሙ ለቀቅብዬ ነው ማወራው ምክንያቱም ለእናንተ ትዛዝ መንገር አሁን አይጨንቀኝም ለዚህ ነው የቅድሙን ቃል እንደገና እየደጋገምኩ ማነበው ለእናንተ ትዛዝ መንገር አይጨንቀኝም ፓርላማ ገብቼ ከማወራ ይልቅ ወይ በቴሌቪዥን ከማውራት ይልቅ ለእናንተ ግን ትዛዝ መናገር ቀላል ለምን የብርሃን ልጆች ስለሆናችሁ በብርሃን ልትመላለሱ ስለተቻላችሁ በጌታ በክርስቶስ ኢየሱስ ዘር ምክንያት ስለዚህ ከበድ ያለ ትዛዝ ዛሬ መጣባችኋል እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ ይህን ምክንያቱን ደግሞ ይነግረናል ቀኖቹ ክፉዎች ናቸውና because the days are evil ቀኖቹ ክፉዎች ናቸውና የሆነ ነገር ይነግረን ነው አይደል ቀኖቹ ክፉዎች ናቸውና ዘመኑን ዋጁ እቺን ቃል ነው ዛሬ እንግዲህ እንደ ትዛዝ ለማስመር የመጣሁት ለኔና ለእናንተ እኔ ኤክስፐርት ሆኜ እናንተ ሰሚዎች እንድትሆኑ ሳይሆን ለዚህ ለክርስቶስ ኢየሱስ አካል ለሆነ ቤተክርስቲያን ለኛ ማለት ነው እንደ መልእክት ምን እናገረው እንጂ እኔ አስተማሪ ስለሆንኩ የዚህ ኤክስፐርት እናንተ ደግሞ ተማሪዎች ሆናችሁ አይደለም ለክርስቶስ ኢየሱስ አካል ለቤተክርስቲያን ይሄንን እግዚአብሔርን በእግዚአብሔር ቃል የተላለፈውን ሐሳብ እናውጃለን ዘመኑን ዋጁ እስቲ በሉኝ ዘመኑን ዋጁ እንግዲህ ለኛ ስናደርገው ቃሉን አክቲቭ ብናደርገው ቃሉን ዘመኑን እንዋጅ እስቲ ዘመኑን እንዋጅ ማለት ዘመኑን እንዋጅ ከኔ ጋር እንላለን ቀኖቹ ክፉዎች ናቸውና ዘመኑን እንዋጅ መልእክቱ ይሄ ነው ጳውሎስ በዘመን አሻግሮ ይሄን ይነግረናል መንፈስ ቅዱስ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ትዛዙ ዘመኑን ዋጁ ነው ምክንያቱስ ቀኖቹ ክፉዎች ስለሆኑ እንግዲህ ምናልባት በዚህ ዘመን ሊደገም ዘንድ ያስፈልገው ይሆናል ይሄን ተብለናል ቅድም ሄኖክ ሲያነብ ስለ ዘመን ሲያወራ ነበር አንዳንዶቹ 300 አንዳንዶቹ ስንት ነው 900 ሲወልዱ ሲዋለዱ አንዳንዶቹ ግን ደግሞ ከዚህ የዘመን እስር ቤት አምልጠው ወጥተው አላል አንዳንዶቹ አምልጠው ወጥተው ከእግዚአብሔር ጋር አከሄዳቸው ሆነ ይላል ከዚህኛው መስኮት አምልጠው ወጡ ይላል ዘመኑን ዋጁ የሚለውን ነገር ትንሽ መመርመር እንፈልጋለን ቀደም ከወንድም ያሱ ጋር ስለ ባህል ስናወራ ነበር አንዳንድ ሐሳቦችን አስነስተናውራ ነበር ዘመኑን ዋጁ የሚለው ትዛዝን ምን መረመረው በሁለት ምክንያት ነው አንደኛው ከቀደሙት መልእክቶች ጋር ተያያዥነት አለ ያለፈው መንፈሳዊ ልምምድ እናወራን አሁን ደግሞ ፓርቲክላር የሆነ ትዛዝን እናወራለን ማለት ነው በየቀኑ ምን እናደርገው ነገር
ለመንቃትና እና ለማወቅ ሁለተኛው አበሾች ስለሆነ ይመስለኛል የመልእክት የሚያስፈልገን ስለ ዘመን ስለ ጊዜ ያለን አመለካከት እንድንመረምር ይመስለኛል እንግዲህ እንዴት እንደሆነ አብረን ያለ ቀኖቹ ክፎች ናቸውና ብሎ ምክንያቱን ይጠይቀናል ትዛዙ ወይም ምን ሰራው ነገር ዘመንን መዋጀት ነው በጣም ውስብስብና ከባድ የሆነ ትዛዝ እንዴት ደግሞ ማረግ እንዳለብንም ይነግረናል እዛው ላይ አይደለ ዘመኑ መዋጅልና ስለዚህ ይልና ይነግረናል ይሄ ነው አደራረጉንም ይነግረናል እሱም የጌታ ፈቃድ እንደሆነ አስተውሉ እንጂ ወኞች አትሁኑ ብሎ አደራረጉን ይነግረናል እንግዲህ ከበድ ከበድ ያሉ ትዛዞች ቢመስሉን ያለፍኩ ላንብብላችሁ ንቁ በጥንቃቄ ተጠበቁ ዘመኑን ዋጁ አስተውሉ ሞኞች አትሁኑ መንፈስ ይምላባችሁ ይሁሉ ትዛዝ ከዛ ደግሞ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ በልባችሁ ተቀኙና ዘምሩ ስለሁሉ እግዚአብሔርን በክርስቶስ ኢየሱስ አመስግኑ ብሎ እነዚህን ትዛዛት በደንብ ይነግረናል ግን ሁሉንም ነገር ረስ ሰፊ ስለሚሆንብን ሰብሰብ አድርገን ሁለቱ ነገሮች ላይ እናወራለን ስለ ጥበብ ስለ ሞኝነት መቼም ጊዜ አይበቃንም ለማውራት ስለ ዘመንና ስለ መዋጀት እናወራለን ዛሬ እግዚአብሔር ይረዳናል ዘመን ጊዜ ወቅት የሚሉ ቃላቶችን በአንድ ላይ ልናያቸው እንችላለን ዘመን ጊዜ ወቅት ስለነዚህ ደግሞ እግዚአብሔር ቢረዳን የተመጠነ መረዳት ያስፈልገናል ትዛዙን ለመከተል ዘመኑን ዋጁ ስለተባለ ምንድነው ዘመን ምንድነው መዋጀት የሚለውን ለማወቅ ማለት ነው የእግዚአብሔር ልጆች ይሄ ኃላፊነትና የብርሃን ልጆች ይሄ ትዛዝ ተሰጥቷቸዋል season time በእንግሊዝኛ ደግሞ ስናየው እንደዚህ አይነት ቃላቶች ይጠቀማል redeeming the time እንደዚህ ወይም ዘመንን ወይም ጊዜን ይያለ ይነግረናል ዘመን ወይ ጊዜ ወይ ወቅት ምን ማለት ነው ብለን ለማውራት ወይም ለመጠየቅ እንገደዳለን በመጀመሪያ እንግዲህ ሁላችንም እድሜ ያለን አይደል ተወልደን እስክንሞት ድረስ የምንኖርበት ዘመን ነው እድሜ የሚባለው አይደል unfortunately ማናችንም አስቀድመን የእድሜያችንን ስፍር አናውቀው ለከረኛል ብዙዎቻችን ልበል ወይስ በድፍረት ሁላችንም የምንኖርበትን ወይም የተሰፈረልንን የዘመን ቀመር አናውቀው ትክክል ነኝ ግን ዋናው ነገር ከእግዚአብሔር ለኛ የተሰጠ ልዩ ስጦታ ነው ጊዜ ማለት ወይም ዘመናችን ማለት ከእግዚአብሔር ለኛ የተሰጠ ነው ስንል በተለይ ሐዋርያት ሥራ 17 ከ26 ከ27 ያለውን ታስተውላላችሁ አይደል ለእያንዳንዱ የሚኖርበት ዳርቻና ዘመን ሰፈረለት እግዚአብሔር ምክንያቱም ደግሞ ይነግረናል እዛው ላይ እሱ ጋር እንመጣለን ግን ጊዜ ወይም ዘመን ከእግዚአብሔር ለኛ የተሰጠ ስጦታ ነው ውድ ስጦታ ነው እንዴትንሽ እንድናስብ የሚያስፈልጋል እግዚአብሔር ግን ጊዜን ሲሰጠን እርሱ በጊዜ ውስጥ የሚኖር አይደለም አሜን እግዚአብሔር ከጊዜ ውጪ ነው ጊዜን ስለወለደ ከጊዜ በፊት ነው ሰማይና ማን ነው ፀሐይና ጨረቃን በሰማይ ሲያኖር ወይም በዚህ በመናየው ጽንፈ ዓለም ውስጥ እነዚህ ነገሮች ሲቀመር በኋላ ሲአፈጣጥሩ ላይ ዘፈጥረ ላይ ይነግረናል አይደለም ለጊዜ መቁጠሪያ ይላቸዋል ኦፍ ኮርስ ጊዜን ምን ቆጥረው በፀሐይ ምክንያት ነው ጊዜን ምን ቆጥረው በጨረቃ ምክንያት ነው አንድ ቀን የሚባለው ምንድነው ሲመሽ ሲነጋ ማለት እኛ በራሳችን ዛቢያ ምን ዞሮ ነገር ነው ምድር ላይ አይደለም አንድ አመትስ በፀሐይ ዙሪያ ምድራችን አንድ ጊዜ ስትዞር ማለት ነው አንዳንዶች ደግሞ ጨረቃንም ይከተላሉ የጨረቃን ውደት እየተከተሉ የዘመን አቆጣጠራቸውን በዚያ ያደርጋሉ እግዚአብሔር ከዚህ ውጪ ነው ትላንት ዛሬ ነገ የሚባልለት አይደለም እነዚህ መጠኖች ለኔና ለእናንተ ናቸው እኛ በዚህ ጊዜ በሚባል ጅረትና እስር ቤት ውስጥ ነው የተቀመጥነው ትላንት ዛሬ ነገ በሚባል እግዚአብሔር ግን በዚህ ውስጥ አይደለም አምላካችን እግዚአብሔር አሜን በልዩ ሁኔታ ለኛ ይሄ ተቀምሮልናል ለኛ ይሄ ተሰፍሮልናል
አንዳንድ ጊዜ በዚህ ውስጥ ስለሆነ ሁሉ ነገራችን የሚሰራው እግዚአብሔር ከዘመንና ከጊዜ ውጪ ነው የሚለውን ነገር ለማሰብ ከብደናል። ቲቶ ነው ነው አሁን እግዚአብሔር ከዘመን ውጪ ነው የሆነው ብለን ይጨንቀናል። አእምሯችን ራሱ ለማሰብ ይጨንቀናል። ማሰብ ወይ ማስመር ምን ፈልገው ጊዜና ወቅት ለኛ ነው እንጂ ለእግዚአብሔር አይደለም የተሰፈረው። እንደዚህ ነው ነገሩ። እግዚአብሔር እኮ ባለፈው ብለን ሊሆን ይችላል ትላንትን ዛሬንና ነገን አንድ ላይ ሊያያቸው ይችላል ከነሱ ውጪ ስለሆነ ይሄንን ማሰብ ይከብዳል አይደል? አሁን ትላንት የት ነች? ወዴት ሄደች? ነገስ ከየት ይመጣል? እንጃ አእምሯችን ይሄን ለማሰብ ይከብደዋል። የኛ አእምሮ አይነት አይደለም የእግዚአብሔር አእምሮ። አሜን። የእግዚአብሔር አእምሮ ከትላንት እና ዛሬ እና ነገ ከሚባል ቀመር ውጪ ነው፣ ሰፊ ነው። ትላንትንም ዛሬንም ነገንም አንድ ላይ ያያቸዋል። ይሄ ስለት ይቻለዋል? እንጃ ግን ይቻለዋል። ቅድም የተቀመጥንበትን ጠረጴዛ አይተዋል? አንዲት ጉንዳን በዚያ ላይ ብትሄድ እስቲ ብላ አስባት። ሻይ ስንጠጣ ማለት ነው። ያው ጉንዳን አይጠፋም አይደል? ሻይ ቤት ጠረጴዛ ላይ ስኳር ፍለጋ ሳይሆን አይቀርም። አታሳዝናችሁም? ጉንዳኗ እንዲህ ትሄዳለች። እኔ ከላይ ሆኜ ስለማያት የት አባቷ ነው የምትሄደው እላለሁ። ምክንያቱም እዚህ ጋር ያልቃል ቴብሉ። እንዲህ ዝም ብላ እኮ የምትሄደው እዚህ ጋር ትወድቃለች። ማን ይንገራት መመለስ እንዳለባት? ጅል ሄዳ ሄዳ ስለማይታያት ከነጎዲያ እንዲሁ ተንገታክታ እንደገና ትመለሳለች። አንዳንዴ ሳዝንላት አይ ወደዚያ መንገድ ስለሌለ ብዬ አንዳንዴ ለራሴ ስጫወት በእጄ መልሳታል ወደ ስኳሩ እንድትሄድ። አትጫወቱም እንደዚህ አይነት ጨዋታ? ትንሽ እግዚአብሔርነት ማለት ነው። አዎ ነገሩ እንደዛ ነው። ነገ ለኛ እንደዚያ ነው። እግዚአብሔር ግን እንደዚያ እንደ ጠረጴዛው ትላንታችንንም ዛሬያችንንም ነጋችንንም ያያል። አሜን። ና ተመለስ ይለን አንዳንድ ጊዜ የክፋት ይመስለናል አይደለም? አካሄዳችን ውትር ውትር ብሎ እንዲህ ካልሆነ እንደውም በጸሎት ሁሉ እሱን እየጀነጀን ነው ማለት ነው። በዚህ ካልሄድ ግድ የለም ተው ተመለስ። እስቲ ንገሩኝ እግዚአብሔር ነገዬን ያውቃል በሉኝ። ትላንቴንስ ደግሞ የት ያገኘዋል? እስቲ ንገሩኝ እግዚአብሔር አዋቂ ነው በሉ። ያው የእናንተ አእምሯዊ ብቃት ወይም የማሰላሰል አቅም ሰብአዊ ማንነት የእግዚአብሔርን ማንነት አይወስነውም። እንደሱ ካረጋችሁ ሃይማኖት ነው የምትፈጥሩት፣ ተራ ሃይማኖት። ሃሌሉያ። አንድ ሰው እንደዛ ብሎኝ አንድ ጊዜ አሁን አንተ በስላሴ እንዴት ታምናለህ አለኝ። ለምን አልኩት። የማይገባ ነገር እኮ ነው አለኝ። እኮ ለዛ እኮ ነው ማምነው። እግዚአብሔርን የማምነው ስለገባኝ አይደለም። ሃሌሉያ። የኔን አእምሮ አይደለም የማምነው። እግዚአብሔር የምለው በእኔ አእምሮ ልክ የምደብቀውን የማሰላስለውን አናሊቲካሊ የምገልጠውን አይደለም። ሶስትና አንድ እንዴት ነው እኩል የሆኑት አለኝ አንድ ሰው አንድ ቀን ሲከራከረኝ ከሌላ ሃይማኖት። በእናንተ ዓለም እኩል አይደሉም። ዩ ሃቭ ኖ አይዲያ። በእግዚአብሔር ዓለም ሂሳብን የምንግለጠው ካልክ ደግሞ ሌላ ሂሳብ አመጣብሃለሁ፣ አንተ በምታውቀው ሂሳብ ሳይሆን ከፍ ባለው ሂሳብ። ስለዚህ እኔ ልክ አይደለም። ትላንቴን እግዚአብሔር እንዴት ያያል? ኃጢአቴን በምን ጣቱ ነው ደርሶባት የሚሸፍንልኝ? ኃጢአቴን ትላንትን የሰራሁት እኔ እንዴት አባቴ ብዬ ነው ሄጄ አንዱ የማደርገው? የት አባቴ ብዬ ነው ትላንትን የምደርስበት? አምልጣኛለች። እውነት ነው፣ ጊዜ አንድ መንገድ ነው ይዞ የሚሄደው። እነ ከትላንት ወዲያን እንዴት እናገኛቸዋለን? ጸጸት ውስጥ ነው እንጂ የሚጥሉን ክፉ ስራችን። የእግዚአብሔር ጣት ግን ትደርሳለች። እነ ትላንት ወዲያ ላይ በፊታችሁ ሺህ ዘመናት በፊቱ የተገለጡ ናቸው። ትላንትን አይደለም የሺህ ዓመቱንም በፊት ለፊቱ ያየዋል። አንድ ጊዜ አንድ ልጅ እንዲህ አልገባ ብሎ ሲያስጨንቀኝ፣ እንግዲያውስ በፊዚክስ እናውራ። ቀላል ፊዚክስ ነው ማውራው፣ ከባድ አይደለም ነው። የፊዚክስ ሰው አለ እዚህ እንዳይዘኝ ብዬ
እንደዚህ ሲጨቀጭቀኝ አንድ ጊዜ ቺት ያቺ ከኮከብ ስሟ ማን ነው አልኩት ሱ ትንሽ ሂሳብና ፊዚክስ ለሚያውቅ ማለት ነው አልፋ ሴንቸሪ ትባላለች ማታ ማታች ደማቋ ኮከብ ማን ነው ስሟ እንደዛ ነገር ነው አይሃት አዎ አይሃት እሷ እንደኛ ፀሐይ አይነት ፀሐይ ነች ሁለተኛው አቅርብ ፀሐይ ለኛ ማለት ነች ግን ሩቅ ነች በጣም ብርሃን ከሷ አዚ እስኪደርስ ድረስ አራት አመት ፈጅበታል እ በእኛ ቁጥር ወይም ብርሃን አራት አመት ተጉዞ ነው እዚህ ድረስ የሚደርሰው ብርሃን በሰከንድ ስንት ምን ያህል ይጓዛል እሱ ይገብዳቸዋል ሂሳብ ተማሪዎች የፊዚክስ ተማሪዎች ካሉ ናቸው ብቻ ብርሃን እኛ ጋር ለመድረስ ከሷ ፀሐይ ከኛ ፀሐይ ስንት ደቂቃ ነው የፈጅበት ስምንት ስለዚህ ልክ ፀሐይን ሳይ ከስምንት ደቂቃ በፊት ያለችውን ነው የማየው እንጂ አሁን ያለችውን ፀሐይ አላውቃትም አልፋ ሴንቸሪ የምትባለውን ደግሞ ፀሐይ ማታ በድግድግ ጨለማ ላይ ፍንጥቅ ብላ ሳያት አሁን ሳያት አሁን ያለችውን አይደለም የማየው ነው እንዴ ከአራት አመት በፊት ያለችውን ነው የማየው እዚያ ላይ አንድ ሰው ቁጭ ብሎ እኔን ቢያየኝ መቼ ይሄን ነው የሚያየው ከአራት አመት በፊት የነበርኩትን ነው የሚያየው አሁን እና አውቅም አያየም እንዲህ ከዋክብቶቹን ስታዩአቸው የጊዜ ቀመሮች ናቸው እነ ከትላንት ወዲያዎች ናቸው እግዚአብሔር ግን ከነዚህ ሁሉ በላይ ነው ሁሉን እንዲደርድሩ ያየዋል ሃሌሉያ ትላንት ከትላንት ወዲያ የዛሬ አመት የዛሬ 1000 አመት የዛሬ 10000 አመት የዛሬ 100000 አመት ካለም ማለት በፊቱ የተገለጠ ነው እንኳን የሱ አምሮ የኔ ማምሮ እንኳን አሁን ሊገባው ይችላል ለካ እነ ትላንትና እነ ከትላንት ወዲያ እንዲህ በሰማያት ላይ ተሰድረው እናያቸዋለን ሃሌሉያ ይሄንን ለፈለኩት ዘመንና ጊዜ ለእግዚአብሔር አይደለም ለኔና ለናንተ ተግባር ለኔና ለናንተ ኩነቶች ወይም ሁኔታዎች እንደ ቋት የተሰፈሩልን ሜዳዎቻችን ናቸው እሱን አስምሩበት ጊዜና ወቅት ለኛ ነውና ከእግዚአብሔር በልዩ ሁኔታ የተሰጠ ለሰው ልጅ የተሰጠ ስጦታና ልኬት ነው ይሄንን ላለው ጊዜ ወንድሞችና አህቶች ከእግዚአብሔር የተለቀቀልን የተሰጠልን ዋናው መክሊታችን ነው እኛ እንደ እግዚአብሔር አይደለንም እኛ በጊዜ ጅረት ውስጥ ባንድ አቅጣጫ የምንፈስ ሰዎች ነን ለጊዜው ከዚህ ዘመናዊ ዘመን እኛ ቋት ውስጥ ተነጥቀን የምንወጣበት ጊዜ አለ አሜን ሄኖክ እንዳደረገው አከሄዱ ከእግዚአብሔር ጋር ሆነ ይላል ከዘመኖች ከቦታዎች ይሄ እንግዲህ አዲሱን አካል ስንለብስ ኤክስፒሪየንስ የምናደርገው ነገር ሊሆን ይችላል ወደዚያ ነገር ውስጥ ሐሳብ ማነው ገብተን ለማውራት አንችልም ስፔኩሌቲቭ ስለሚሆን ዋና ነገር ግን ይህ ዘመን ወይም ጊዜ ወይም የተቀመረልን ነገር ለኛ ከእግዚአብሔር የተሰጠ መክሊታችን መክሊታችን ጻፉት ይሄንን ወንድሞችና እህቶች ጊዜ ከእግዚአብሔር ለኛ የተሰጠ ዋናው መክሊታችን ነው በጊዜ ውስጥ ነን እኛ ለሰው ልጅ የተሰጠ ዋና መክሊታችን ነው ለዚህ ነው ቀደም ወንድሜ ሲያነብ ይሄን ያህል አመት ኖረ ይሄን ያህል አመት ኖረ አንዳንዳችን እንቀናለን ትምን አለበት ይሄ ደግሞ ለኛ ቢሆን ላል አንዳንዱስ ደግሞ ይሄን ሁሉ ምንድን ነው የሚያደርገው ይሄ ሰው ይሄን ላል ብቻ ለሰው ልጅ የሰው ልጅ ማንነት የሚቀመርበት ነገር ነው ጊዜ ዋናው ቅጥራችን ነው ቅጥርም ነው ጊዜ ሊሚትለስ አይደለም የተሰጠን ደግሞ ይሄ መክሊት የተመጠነ ነው በጣም እግዚአብሔር አዋቂ ነው መጠኑን ደግሞ አልነገረንም የቆይታችንን መጠን ቆይታ የሚባለው ራሱ የጊዜ ሐሳብ ነው የቆይታችንን መጠን አናቀው ግን የተወሰነ ነው ጊዜ የተወሰነ ነው የተሰጠን ጊዜ ይህንን አታውቁትም ብዬ አይደለም መቼ የምናገር ብዙ ጊዜ ታወሩታላችሁ ግን እንድታሰምሩበትና እንድንጠነቀቅ ነው ቅድመ ጥበበኞች ሁኑ ጥበበኞች ዋይዝ ሁኑ የሚለን ከዚህ ጋር የተያዘ ነገር ስለሆነ ጊዜ ለተግባራችን ለምንተገብረው ለምንሰራው ለምንኖረው የኑሮ ስርዓት ሜዳችን ነው መድረካችን ነው
بجزيه وستنو من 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 الجسكرة وبجزيه وستنو من سراوني من سراو. which means إن قريبة جزيه وستنو درجتهم حسابهم يمكونوت يمكناونوت كجزيه وجعلوا سو كهونن. كنم عبرنا هنا مري لابشة وجه بزيه كوابيل من أول سويت بتلي من ناقر مفلق أفريقيا وسط قاله. يخ ليو مكليت ويم ليوس أتا بتأم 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 ودناو بريشيسناو ترى سون سان ناقو كرتنو نياون متنقرن للتلو تكلال لا شو نبتاع شو جين اندعنا لان ببل لا شو انجدي اندت وابنيو تشنجي توابندل لا شو سايحون انديت اندت ملال لسو بتنك عاكي تتبكو كانوا تشوك فوشنا شو نا يزي أجهون redeem أدركو redeem your time زمن أجهون واجو زمن أجهون قزو زمن أجهون بتن كأكيد تتكامو بتمارنا redeeming time ملوكال بجزيوس يمي ما توتنا قات عميوش بس راحت لما تتكام نكونو ميلن قال ليه لبرهان الجوش تبالي نقال زمن كليل لوك اكزيابير بزمنوس ودم من نور بات سرعات يتلاكن سووج سلوهن المالف عندنا نتبوش لزمن ما ورات في اللي قالوا لا لما استوصل ولا تشون تقطع لا تشون بدأ من نفس قوان تقطع لا تشون قل لنا قرأت شو قدنا عندنا زمن ود بيهونم بتعام ود بيهونم لهلهم كلهم ونتين لهم عندو سباكي سيل سماوت النبي بتعام درسي عليه زمن لهلهم سو كلهم يتسطوا مالتي من مالتنا بتلاقي جيزين بالناي إني أهون من هون موجنا توج بكن بيان سمجم أسرار ست ساعات نكوني سرالو نكو دموسون يامسون سرالاي من أسرار ست ساعات سلاي سرالا في نسلالا whatever the case قل لهون لاتنم فاندي كان سن ساعات يتسطن نو نتنو تاو قدي قدي ليش ما عندنا دوسو سفا بس اللي يحب تامو تسويش ሀብታም የለም ድሃ የለም ምሁር የለም መሀይም የለም ባለስልጣን የለም መንገድ ለማኝ የለም ለሁሉም እኩል ነው ቀኑ የጊዜው ጅረት አስተውላችሁታል ይሄን አሁን ሰውን ክሪቲሳይዝ ለማድረግ አይደለም ግን አሁን ይሄ ካልቸራሊ ቻሌንጅ እያደረግኳቸው እንግዲህ ያው ብዙዎቻችሁ ስለምታቆኝ እንዲህ ብል ብዙ አይደለም ዩኒቨርሲቲ አስተማሪ ስለሆን ተማሪዎች እንግዲህ ተማሪ ካለ እዚህ ቅርታ ተማሪዎች ቀስ ይያሉ ሲሄዱ ሳይ ግቢ ውስጥ ዩኒቨርሲቲ ግቢ ውስጥ ይገርመኛል የሚመስለኝ ምንድነው በደንብ አሳይመንት አልሰጣቸው ማለት ነው ምክንያቱም ይሁን የበኛ ባህል ጊዜ መግሪያም ይባል ነገር አለ አይደል? ጥይት አይነት አጥቃት ነው። ይሄንን በጣም ውድ የሆነ እግዚአብሔር መግለጥ ጭራሽ ጌታ አባታችን እንዳመጣ ነው በማይታወቅ sultaan መዋጀት ሳይሆን ለመግደል ተሰልፈን ቆመናል። እግዚአብሔር ይቅር ይበለን። ለመግደል ወይ ጠላታችን ሆኖ አግኝተናል ማለት ነው። ወይ ምንነቱን አልተገነዘብንም ማለት ነው። ተው የዚህ ባህል ነው አይደለም ይሄ ጉዳይ የዚህ ሀገር ባህል ነው እግዚአብሔር ከዚህ ምስር ቤት ያድነን አሜን አሜን የተቀበልነውን ነገር ምን እንደሆነ ካላወቅ ነው ጭራሽ ከመጠቀም ይልቅ ለማጥፋት እንኳን ሊበርቲ ነጻነትን ወስዳለን ከዚያም ቋንቋችን ሁሉ ተሸክጦ እናገኘዋለን ጊዜ መግደል ጊዜ ማጥፋት የሚባል የለም እኔ የሰራ ነው አይ just I'm killing my time ጊዜ ያጠፋው ነው ሃሎ አይ just want to spend my time with you you know አላለ አብረን እንግዲህ ጊዜ ብናጠፋስ አንደኛ ውድ ቢሆንም ለሁሉ እኩል ነው ለሁላችሁም የተሰጠው እኩል ነው በዚያች በተሰጠቻችሁ ጊዜ ምን እንደምትሰሩ እግዚአብሔር ነው የሚያውቀው እና እናንተ ነው የምታውቁት
ጉዳዩ ግን ይህ ዋጋ ያለው ቫልዩ ያለው ነገር ለሁላችሁም እኩል የተሰጠ ጥበበኞች ያባዙታል ይበዙታል ቃሉ እንደሚል መክሊት ሰጥቷቸው ሄዶ ሲመለስ ጠየቃቸው ይላል አይደል ምን አደረክበት አንዳንዱ ምን አደረገው ይላል ቀበረው የቀበራችሁ አላችሁ የተሰጣችሁን ውብ እና ውድ ታለንት ወይም መክሊት it's called time እሱን ደሞ ሳትጠቀሙ ከእግዚአብሔር ጸጋ ጠይቃላችሁ ይለለ ጊዜ የሚባል ውድ ስጦታ ተሰጥቷችኋል መቼ እንደሚያልቅ አታውቁት ይሄ ደሞ ሚስጥር ነው ጥበበኞች እንደ ጥበበኞች እንጂ ጥበብ እንደሌላቸው ሲ የቃሉ ርዕስ ማን ነው የቃሉ ትዛዝ እንደዚህ ነው የሚለው the spirit of the word እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ redeem your time ዘመኑን ዋጁ ለሁላችሁም እኩል 24 ሰዓት ተሰጥቷችኋል ጥበበኞች ያበዙታል ሞኞች ግን ይገድሉታል don't be fools ሞኞች አትሁኑ ይህ ዘመን በውስጡ ስለተያዘን ኤክስቴንቱን ስለማናውቅ ብዙ ይመስለናል አንድ ሚስጥር ልንገራችሁ ዘመኑ ወይም ጊዜው አጭር ነው እንደኔ ሽበት ስታውቁ ስታወጡ ይታወቃቸዋል ዩኒቨርሲቲ ሳስተምር 30 ዓመት ሊሆነኝ ነው እ 3 ዓመት አይመስለኝም አንዳንድ ጊዜ ዞር ብዬ ሳየው በዚያ ዘመን እንዲሁ ሰራ በዚያ ዘመን እንዲሁ ሰራ ብላለሁ ሁላችሁም እንደሱ ትላላችሁ አይደል the regrets of time ወንድሞች እናቶች ጻፉት ዘመኑ አጭር ነው ከሁሉ ይልቅ ደግሞ ምስጢራዊው ነገር እስከመቼ እንደሆነ ለማወቃችን እኔ እንኳን ነፍስ አውቄ ዩኒቨርሲቲ ጨርሼ መጀመሪያ ዲግሪ ጨርሼ መቆም ከጀመርኩና መስራት ማገልገል ከጀመርኩ 30 ዓመት ሊሆነኝ ነው እስከ ነገ ይሁን እስከ ከነጎዲያ ይሁን አላውቀውም ደስ የሚል ሚስጥር ነው ብቻ ንቃ አንተ የምትተኛ ንቃ be wise and redeem your time ይለኛል ቃሉ የተሰጠኝ አገልግሎትና ትእዛዝ ይሄ ነው ንቃ watchful ሁን ተመልከት ይለኛል ቃሉ ጊዜን ወንድሞች እናቶች ጻፉት ጽፉት ካላችሁ መግዛትና መሸጥ አይቻልም ሀብት ቢሆንም ስጦታ ቢሆንም መግዛትም መሸጥም አይቻልም አው ሱማ ሀብት ብር ካለ የሌሎችን ሰዎች ጊዜ ልትገዛት ይችላል ለአንተ ግን አይሆንም ልትጠቀምበት ትችል ይሆናል እንጂ ያንተ ግን አይሆንም አንድ ፊልም ነበር አንድ ጊዜ ያየሁት የሰው ልጆች ኢኮኖሚክ ኤክስቼንጅ ካረንሲ ጊዜ ሆነና ሰዎች ሊለዋወጡ በዛ የሚሞክሩበት ፊልም አይቻቃለሁ ጥሩ ሐሳብ ነበር ጊዜ ከማንም መግዛት አትችሉም ማንም አያበድራችሁ ለእናንተ ለሆነው ሁነት ማንም ሰው በቾታ አይሰጣችሁ ከእግዚአብሔር ብቻ ነው የምንቀበለው ከእግዚአብሔር ብቻ ነው የምንቀበለው እግዚአብሔር ነው ኢንትረስት ያደረገን የራሱ ስለሆነ ሰጥቶናል የሰጠንም ደግሞ ምክንያቱን ባለፈው ተነጋግረናል ምክንያቱ የኛን ህይወት እንድንኖርበት ሳይሆን ቃሌ ማነው ሰዓት ያለቀ ስለሆነ ነው ወደምንም የሚያመጣው የኛን ህይወት እንድንኖርበት ሳይሆን የርሱን ህይወት እንድንኖርበት የሰፈረልን ቋጥ ነው ከጠፋ ተመልሶ ማግኘት አይቻልም አይመስላችሁ ይውጥዚ ላቸዋል ልጆች ሞቱበት ከብቶች ጠፉበት በብዙ ለቅሶ በብዙ ምሬት በኋላ አገኛቸው አይደል ያው ንብረት ይገኛል የሚጠፉ ነገሮች ተመልሰው ሪካቨር ሊደረጉ ይችላሉ ጊዜ ግን ሪካቨረብል አይደለም አይገኝም የኛ አቅም አይደርስበትም አንዳንዶቻችሁ ትጸልያላችሁ ዘመናችንን አድስ
ጸሎቱ ስለ ትላንት አይደለም ጸሎቱ ነገን በስራት እንድንጠቀምበት አንቃን ነው ነገር አይደለም እንጂ ትላንትን እግዚአብሔር አይሰጥህም መልሶ it's a law it's an order of the universe የእግዚአብሔር ያሰራር ስርዓቱ ነው ትላንት ትላንት ነው recover አይደረግ ውይ አጠፋሁት ተሳስቼ ነው ቆይስ እንደገና ልሞክር አይባልም ዳን አስምሩበት ሀብት ቢሆንም እንደገና ማግኘት አይቻልም እና ይያልን ይያልን ስለዚህ ብዙ ነገር ልናወራ እንችላለን ስለመዋጀት እንሽ ብዬ እጨርሳለሁ እንደምታዩት ሰፊ ሐሳብ ነው ይሄን ጉዳይ ብንሄድበት የብርሃን ልጆች ጠቢባን ሆኖ ዘመናችሁን ዋጁ አሜን ዘመኑ ክፉ ነውና ዘመኑን ዋጁ ይለናል ዘመኑን ምን ዋጀው ክፉ ስለሆነ ነው ኢሚዲየትሊ የሚታሰበን ነገር የመጨረሻው ዘመን ይመስልናል ቆይ ስለመጨረሻው ዘመን አይደለም አሁን እኔ ማወራው ጳውሎስ የጻፈው ለኤፌሶን ሰዎች በዚያ ዘመን ነው የመጨረሻው ዘመን የጀመረው ያኔ ነው በርግጥ እንደምታውቁት ወደ መደምደሚያዬ መሮጥ ስላለብኝ በፍጥነት ይሄዳለሁ መዋጀት ማለት መግዛት የራስ ማድረግ ይጠቅሳል it entails you know purging ማለት መግዛትን አይደል መዋጀት አንተ ከኔ ትሻላለህ በቋንቋ ሶል መዋጀት ማለት እኛ በዋጋ ተገዝታችኋል እንባልን አይደል የተዋጀነን እኛ የተገዛን የራሱ እግዚአብሔር አድርጎናል መዋጀት ሳክሪፋይስ ይጠይቃል ዋጋ ያስከፍላል በጊዜ ውስጥ ደግሞ ጊዜን ለመዋጀት የሚቀርቡልንን አጓጉኝ ነገሮች ሳክሪፋይስ ማድረግ ይጠይቃል ቀደም እንዳልኩት ጊዜን ዋጁት እንጂ ጊዜን ኦን አድርጉት እንጂ ያዙት እንጂ ለእግዚአብሔር ክብር ቀይሩት እንጂ ጊዜን ግደሉ አልተባለም የእግዚአብሔርም ውድ መክሊት ስለሆነ ልናጠፋው አልተሰጠን ጊዜ እንዴት እናጠፋለን ጊዜ እንዴት እንገላለን እናንተ ከኔ ልቅ ታቃላችሁ የተዋጀነኛ የእግዚአብሔር ልጆች ወይም የብርሃን ልጆች የተባልነኛ አሁን የእግዚአብሔርን የራሱን ሥራ በጊዜ ውስጥ እንድንሰራ ተሰጥቶናል መዋጀት የእግዚአብሔር ሥራ ነው የራስ ማድረግ የእግዚአብሔር ሥራ ነው የእግዚአብሔር የሆነውን ሥራ በጊዜ ውስጥ የሱ አምባሳደር ሆነን ለተሾምነው ጊዜን እንድንዋጅለት እግዚአብሔር ይጠይቀናል እሱ ከጊዜ ውጭ ነው የጊዜ ጨዋታ አይደለም እግዚአብሔር ጋር ይሄ ለኛ አውትሶርስ የተደረገ የእግዚአብሔር ሥራ ነው በጊዜ ላይ ነው እግዚአብሔር አዳምን የሾመው በዘመን ላይ ነው እግዚአብሔር የሾመው በዘመንና በቦታ ላይ አሁን በጊዜ ውስጥ ለምን ኖር ለኛ የራሱን የእግዚአብሔር የሥራ ሂደት ወይም የሥራ ሥርዓት ሰጥቶናል የተዋጀንኛ ልንዋጃለን አሜን ዘመኑ ክፉ ነውና እንግዲህ ስለ ክፋት አይደለም ይሄ ጉዳይ የሚነገረው ዘመኑ ክፉ ነውና ዘመኑን ዋጁን ማለት ነው እንዳንድ ሰዎች ዘመኑ ክፉ ስለሆነ ዘመኑን አድኑት ነው እኛ ዘመን ለማዳን እዚህ የለን ዘመኑም የሚድን አይደለም የሚድነው ማነው ሰዎች ናቸው ጥያቄው ያለው ዘመን ክፉ ሲሆን ወይም ክፋት በዘመን ቋት ውስጥ ሲበዛ እንግዲህ ጳውሎስ የሚያዩ ያንን ነው በዘመን ቋት ውስጥ ክፋት ሲበዛ ንቁ ንቁ በለውስ እንንቃ በለውስ በዘመን ውስጥ የክፋት ተግዳሮቶች ወይም የክፋት ድርጊቶች እየበዙ ሲመጡ ንቁ አሁንኛ ግን ሃሌሉያ እዚህ አይደለም ጨርሰው አይዞን ሳት አሁንኛ ግን እንደዚህኛው ዘመን እስረኛ ሰዎች ዘመንን አናነብም በዘመን ውስጥ የታሰሩ ሰዎች የዚያ ባሮች ስለሆኑ የዘመኑ ክፋት ያስደነግጣቸዋል ወይ በዘመኑ ውስጥ የሚታዩት የክፋት ሥራዎች ያስደነግጧቸዋል የብርሃን ልጆች እንደሱ አነቡትም ክፋት ሲበዛ እንግሊዘኛው ከብጠቅሰው ብትፈቅዱልኝ make use of all opportunities redeeming ማለት ዘመኑን መዋጀት ማለት በክፉ ዘመን ውስጥ ያሉትን እድሎች ሁሉ ተጠቀሙ ነው ማለት ክፋትን ከድል ጋር ነው የሚያስቀምጠው ሰውየው ምን ማለት ነው የሚጨንቅ ነገር ነው ይገርማል
አዎ የብርሃን ልጅ ስለሆነን አስተያየታችን ለየት ይላል። ክፋት ሲበዛ የክፋት አጋፋሪዎች አይደለንም ወይም የሰይጣን ሜጋፎኖች አይደለንም። ሜጋፎን ይባላል ይባላል አሁን ማለት ሜጋፎን ማለት ነው። ድምጽ ማጉያ የክፋት ድምጽ ማጉያ አይደለንም። ክፋትን የሚሰራው እግዚአብሔር እንዳልሆነ እናውቃለን። በዘመኑ ክፋትን የሚጨምረው እግዚአብሔር እንዳልሆነ እናውቃለን። መልካም ነው እግዚአብሔር አሜን። የክፋት ደራሲ ማን እንደሆነ እናውቃለን። የዚህ ዓለም ሰዎችን በዚህ በክፋት ሐሳብና ድራማ ውስጥ ሲኖሩ የክፋቱን ድርሰት እንዲተገብሩት ኤጀንት ሆኖ ስለሚቀመጡ ከዚያ ወጪ እድል የላቸውም። ስለዚህም በክፋቱ ያለቅሳሉ። ክርስቲያን ነን የሚሉ ሰዎች ደግሞ አብረው ያላቅሳሉ። እግዚአብሔር ይቅር ይበላቸው። በዓለም ላይ ስለሚሆነው አይደለም። በእናንተ ላይ እንኳን ክፉ ቢደርስ ምን ይሆናችሁ ነው ይተባል? ደስ ይበላችሁ። ደስ ይበላችሁ። This is the point. በመጨረሻ ዘመን ለምን ኖር ለኛ ዘመኑ ቋት ውስጥ ክፋት እንዲበዛ እናውቃለን። That's the point. ጦርነት ይበዛል፣ ግርግር ይበዛል፣ የኢኮኖሚ መሻቀብ ይመጣል፣ ሶሻል ፖለቲካል ኢኮኖሚክ ኤንቫይሮንመንታል ክራይሲስ ይበዛል። ክራይሲስ ነው ሁሉም ነገር። የዘመኑ መጨረሻ መልክ እንደዚያ ነው። ዘመኑ ክፉ ነውና እና ምን ይሆን? እና ምን ይሆን? አብረን እናልቀስ? ወዮ ጠፋን እንበል? የብርሃን ልጆች What's our duty when the days are becoming more evil? ዘመኑ እየከፋ ሲመጣ የኛ ጥሪ ምንድነው? Use every opportunity. Seize every opportunity. በዚያ ውስጥ ያለውን እድል ሁሉ ያዙት ነው ነገሩ። እንድናማረር አይደለም። We are called to catch opportunities. በክፋቱና የክፋቱ ላውድ ስፒከርስ እንድንሆን አይደለም። በክፋቱ በሚመጣ ደግሞ ቴረር ጸሎታችን ሁሉ እንዲቀየር አይደለም። አሁን ማልዳለን ለሰዎች ግን የዛ ቴረር ምንድነው? አሽቃባጮች አይደለም። We are there to seek opportunity to proclaim the good news of the Lord. የእግዚአብሔርን በጎነት ለመግለጽ የተቀደስን ቅዱስ ህዝቦች ነን። አሜን። በሚፈጠሩ ነገሮች ሁሉ የምንፈልገው ኦፖርቹኒቲ ወይም ልዩ አጋጣሚ ለኒዛት የሚያስፈልገን ልዩ አጋጣሚ የእግዚአብሔርን በጎነት ለመናገር በክርስቶስ ኢየሱስ ያደረገውን መልካምነት ለማሳየት ነው። አንድ ምሳሌ ልስጥና ጨርሳለሁ። አንድ ኮርስ አስተምሩ ተብለን ተገደናል። ዩኒቨርሲቲ ውስጥ entrepreneurship የሚባል ስንቶቻችሁ ተምራችኋል? entrepreneurship ሰውን ሁሉ ነጋዴ የሚያደርግ ትምህርት ነው። ራስን እንዲችል ለማለት ነው ነገሩ። ግን ያው ስለ ንግድ ስለ የንግድ ሐሳብ ስለ ማምጣት እና opportunities ለመፍጠር እንደዚህ እንደዚህ ነው ትምህርቱ። እንኳን ብዙ አላቀው እና አንድ ጓደኛዬ ነው የነገረኝ። ስለ ጓደኛው በጣም በመረት ነው የሚነግረኝ። ያኛው ጓደኛ ራሱን እንደ ኢንተርፕረነር ነው የሚያየው። ነጭም ደስ የማይል ምሳሌ ቢሆንም እንደው ፖዚቲቭሊ በደንብ ስሙኝ። እና ኢትዮጵያ ውስጥ ጦርነት ሲነሳ ያኛው ልጅ ደስ ይለዋል። ምክንያቱም ጦርነቱ እጦት ይፈጥራል። እጦቱ የንግድ አጋጣሚ ይፈጥራልታ። ሁሉም ያስበው እሱ ነው። እኔ ጦርነት ከተነሳ ምን ቃ ነው የሚወደደው? ክፉ የሆነውን ነገር ለእርሱ የንግድ አጋጣሚ ነው የሚያየው። This is called an entrepreneur. ችግር እንኳን ቢሆን ለእሱ ግን ምንድነው? መልካም አጋጣሚ ነው። ለሰዎች ግን ብዙ ሰው ያለቅሳል። አብሮ እኛ እናለቅሳለን። ያ ጓደኛዬ ታዲያ መጥቶ ይሄ ኢቭል ነው አለኝ። ኢቭል ነው ይሄ ልኝ የሚያስበው ጭንቅላቱ ልክ አይደለም አለኝ። ምን ነው ስለው ጦርነት ስለው አሁን ሳሙና አይጠፋል ማለት ነው። ደስ ማይል ምሳሌ ነው አይደል? እሺ የዚህ ዓለም ሰዎች ጥበበኞች ናቸው። ጥበበኞች ናቸው። አየህ የዚህ ሰውዬ አእምሮ ክፉን ነገር ይተውና በዛ በክፋት ውስጥ ምናልባት ለሱ የሚፈጥርለትን አጋጣሚ ነው የሚያየው። የዚህ ዓለም ሰዎች ጥበበኞች ናቸው ያለው ማለት ነው እኔ ነኝ።
ለራሳቸው መንግስታዊ ስራ ጥበበኞች ናቸው የመንግስት ልጆች ከዚህ ይልቅ ጥበበኛ እንዲሆኑ ቃሉ እንደዚህ ያዘናል ሞኞች አትሁኑ ቃሉ እንደዛ ነው አይደል ተታሚልን እንግዲህ እንደ ጥበበኞች እንጂ ሞኞች አትሁኑ ጥበብ እንደሌላቸው ሞኞች አትሁኑ ባለፈውም ሳምንት ያልነው እሱ እሺ በዘመኑ ክፋት ውስጥ ቃላችሁ ወይም ካፋችሁ የሚወጣው ቃል የዘመኑን ክፋት የሚያጎላ እንዲሆን አይተበቅባችሁም እናንተ የብርሃን ልጆች ናችሁ በጨለማ ስለሚሆነው እናንተ ጉዳይ አይደለም ሪፕረዘንት የምታደርጉት ብርሃን ነው አሜን ሃሌሉያ ሉክ ጋይስ በዚህ የዘመን ቋት ውስጥ በልዩ ሁኔታ እድሎች ይፈነዳሉ ማን ነው የሚይዛቸው የእግዚአብሔር ልጅ ክርስቶስን ወክሎ ማለት ማን ነው የሚይዛቸው ትዛዙስ catch the opportunities ለራሳችን አይደለም እናንተ የእግዚአብሔር መልእክተኞች ስለሆናችሁ ስለ እግዚአብሔር ነው እንጂ ስለእናንተ አይደለም ነጋዴዎች ናችሁ entrepreneurs ናችሁ but it's not about this world it's not about survival እዚህ ዓለም ላይ ስለመቆየት አይደለም እዚህ ዓለም ላይ ስለሚገኝ ትርፍ አይደለም ጳውሎስ እንደሚለው የኛ ትርፍ ወይም ምንድነው መክሊታችን ነው የሚለው መክሊታችን ናችሁ ይላችኋል አይደል በክርስቶስ ኢየሱስ ዙፋን ፊት የሚቀርበው ያ የንግድ ውጤታችን ምን እንደሆነ እናውቃለን ጠቢባን ለመሆን እንግዲህ አደራረግን ማወቅ ይጠይቀናል አንድ እሱስ ዲቴሉስ ገብቼ መሄድ አልችልም ግን ከ18 ጀምሮ በኋላ እስከ 20 ያለውን ነገር አንብቡት ጠቢባን ለመሆን ግን እንደ ማሳሰቢያ ወይም እንደ ምክር እኔም ለእናንተም ያሉትን ሞኞች አትሁኑ ይልና መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይህ ማባከን ነውና ዋና የሚባክነው በኪሳችሁ ያለው ገንዘብ አይደለም የሚባክነው ምንድን ነው ጊዜ ነው ትልቁ ሀብት በእግዚአብሔር ለኛ የተሰጠን አሁንኛ በዘመኑ ስላለን የክርስቶስ መልእክተኞች የተሰጠን ሀብት ጊዜ ነው ትንሽ ልጨክርባችሁ የጊዜ ሌቦች አሉ ከነሱ ራሳችሁን ጠብቁ አታውቁም እንደዛ መተው ጊዜያችሁን የሚሰርቁ አሁን ደግሞ የጊዜ ሌባ በዚህም ይመጣል አይደለም የጊዜ ሌባ የሚያሰማራ ደግሞ ሌባ አለ ሌባ ይተባላል ሌባ አለ ሊሰርቅ የሚመጣል ሊሰርቅ ሊያጠፋም ይመጣል የተወደደውን የእግዚአብሔር መክሊት በጆቻችሁ እንድታተርፉበት የተሰጣችሁን የእግዚአብሔር መክሊት ሊሰርቅ ይመጣል አሉባንታ ይዞም ይመጣል ይቅርታ ይደረግል ክርስቲያን ሆነ አልሆነ አገባኝ ወሬ ሊያወራም ይመጣል ንቁ አንተ የምትተኛ ንቃ ሴንሲቲቭ ስለመሆን ነው የማወራው ይህንን መክሊት እንዴት ነው የምንጠቀመው ሀበሾች በሀበሻ ምድር ላይ የተሾማችሁ የብርሃን ልጆች የክርስቶስ ቤተሰቦች ዋች አውት የተዝረከረከ ስንት ነገር አለ እነ ትላንትና እነ ከትላንት ወዲያችን እዩ አንድ ጸሐፊ ሲናገር ሰምቻለሁ በየኬክ ቤቱ በየሻይ ቤቱ የሚደናቆሩ ክርስቲያኖች ናቸው አሉባልታ ይዘው ፓስተሮች አገልጋዮች ነን የሚሉ ቡና መኪያቱ ቤት ያጠበቡ ስራ የሌላቸው እግዚአብሔር ይቅር ይበለን ይህንን ውድ ነገር እንዲሁ ሀሳብ ጉንጭ አልፋ በሆነ ነገር የሚያጠፉ ፐርፐስፉልነስ ይለዋል እንግሊዝኛው ቃል ጠቢቦች የሚላቸው ሰዎች ፐርፐስፉልነስ በጊዜ ውስጥ የምናደርገውን ነገር መቀመር ይጠይቀናል እግዚአብሔር የሰጠንን መክሊት ስለሚጠይቀን ማለት ነው እኛ አሁን ኢንቨስተሮች ነን ኢንተርፕረነርስ ነን ለእግዚአብሔር መንግስት አትራፊዎች ተሆነን ተልከናል ሃሌሉያ አሜን ስለዚህ ወንድሞቹ የምክሩ እንደዛ ነው ወይን ጠጅ አትስከሩ ማባከን ውስጥ አትግቡ ልፉ እንደው ተቀባዝባዙ ማለት አይደለም ኮንሺየስ ሆኖ purposeful ነው ምክንያታዊ መሆን ብቻ አይደለም purposeful ማለት ነው አላማ ያለው ሰው ሆኖ
زم لا تشوا دلني تسافر أشوت جزيبة ميبال سرق اللالاي إنديشندي نو يمن هيد بتن يمن ناوق سوتشنا إنجي زم بلنا دلنا من هيدو بجزيوس كسيار هيريو دا يعني كانم يعني كان ما باكنا أشون كسيار هير يعني كأشوننا كل أشين المدمو إندني نك أرجن meditate በመዝሙርና በዝማሬ በመንፈሳዊ አንቀን እርስ በርሳችሁ ተነጋገሩ ዋናው ዓላማችን እኛ ወደ ክርስቶስ ሙላት መድረስ ወንድሞችንና ዘመናችንን ደግሞ ወደዚህ ልዩ ልዩ ጥሪ ማብቃት ወይ ማድረስ ለሆነ ይሄንን የሚያደርገን ነገር ፈልጉ የጌታን ፈቃድ ምን እንደሆነ አስቡ that is why we are here ጊዜ ለማጥፋት አይደለም እዚህ ያለነው ritualistic አይደለም የክርስቲያን መሰብሰብ እንደ ምክር ነው እናገረው ይሄን እግዚአብሔር አካውንቲንግ አካውንታንት ቢያስቀምጥ እቺ ሚተዝረከረከ ነገር እዚህ ሀገር እንዳለ ያለ አይመስለኝ ማለት ይህ purposefulness ወይም አላማ በአላማ የመኖር ጉዳይ የመስራት ጉዳይ የመሰማራት ጉዳይ ለዚህም በጊዜው ውስጥ ለምንኖረው ለሚመጣው ዓለም መሰረታዊ ኢንቨስትመንት ነው እግዚአብሔር ይርዳል አሜን እግዚአብሔር ይርዳል አይ ኖ ወድ ደስ የማይል ሚሽነቁት መልክ ሊሆን ይችላል ነገ ከነጎዳው የሚከተለው ሳምንት መጣ ተስፋ ማረገው ቅስ ያለ ይመጣ ሰው መንገል ላይ ቅስ ያለ ይመጣ ቻያጠጡ ይያልኩ አይደል ግንቁ ቲክ ቲክ የምትለው ሰዓት መልክ ያላት ታለፈች አትገኝም መልክ ያላት ወቻት ይሄ አንደኛ ባህላዊ በሽታችን ነው እዚህ ሀገር ምንም ቆብ አለ መስጠት ስለዚህ ውድ የእግዚአብሔር ስጦታ ለዚህ ነው ጳውሎስ በልዩ ሁኔታ በኤፌሶን ለሚኖሩ ሰዎች ዘመኑ ክፉዎች ናቸውና ዘመኑን ዋጁ ያልተዋጀ ጊዜያችሁን ዛሬ ንቁበት ወንድሞችና እህቶች እግዚአብሔር ጊዜ ከሰጣችሁ በዚያ ጊዜ ውስጥ ኢንቨስት ያደረጋችሁት ነገር ይጠይቃል ለታበዙበት ነው ጊዜ ተሰጣችሁ ምን አላችሁ እጃችሁ ላይ ምን አላችሁ ትምርት ነው አብዙት ገንዘብ ነው አብዙት ጤና ነው አብዙት ጉልበት ነው አብዙት በመስራት ይህ ሁሉ ግን ስለናንተና ለናንተ አይደለም ቃሉ እንደሚል ሁሉ በርሱ ሁሉ በርሱ ሁሉ ከርሱ ሁሉ ለርሱ ነው እንጂ እንጂ አንዳች ነገር እኛ ላይ ለበከመር አይደለም በዘመን ውስጥ ነው ሁሉ ነገር የሚሰራው ወጣቶች wake up አሁን እንደሽማግሌ ነው ማለት wake up ወጣቶች ጊዜያችሁን ከመገድል ጊዜያችሁን ከመያጠፋ እግዚአብሔር ከሰጣችሁ ልዩ መልእክና ልዩ መክሊት ከመሰርቃችሁ ተጠበቁ ከላለውና አንብቡት የኤፌሶን መልእክት ሴቶች watch out naturally emotional በሆነ ነገር ተጠመዳላችሁ which we know watch out wake up ወንድሞች በማይሆን ህልም በሚመስል ቅዠታዊ ሐሳብና ምናት ይያዙ በጊዜው ውስጥ የምትቀመሩትን ነገር አስቡ ጊዜን መዋጀት ማለት በጊዜው ውስጥ ያለን መልካም አጋጣሚ ሁሉ ጊዜ መልካም አጋጣሚ ስላለ በከፋት ውስጥ እንኳን መልካም አጋጣሚ ስላለ እሱን ለመያዝ ተንጠራሩ እንጸልይ Good stuff.